ያው እንግዲህ ዝም አይደለም የመጣው ዝምታ ስለበዛ ነው። ባልታሰብና ባልተጠበቀ ሁኔታ አማራው ከሌሎች ብሔሮች ጋር ታግሎ ባመጣው ለውጥ ራሱ ተጎጂ ራሱ ደግሞ ተጠቂ የሆነበት ክስተት በመፈጠሩ ምክንያት ነው። ያው እንግዲህ ጊዜና አጋጣሚን ተጠቅመው በለውጡ ማግስት የዚህ የለውጥ ሐዋርያ ሆነው የመጡ አክራሪ ያሉች አሉ። ሀገራችን የማስታወቂያ ታሪክ ውስጥ ስማቸው በጉልህ ተጽፎ ከምናገኛቸው የማስታወቂያ ባለሙያዎች ውስጥ ጋዜጠኛና የማስታወቂያ ባለሙያ ሳምሶን ማሞ አንዱ ነው። ታዲያ ይህ የማስታወቂያ ባለሙያ ሀገርን በመክዳት ለአሸባሪውና ለአረመኔው ህወሓት ቡድን ሲሰራ ተይዞ ለእስር ተዳርጓል። መንግስት የያዘበት አስደንጋጭ መረጃ ምንድን ነው? ምን ያክል ገንዘብ ለህወሓት ሰዎች አሰባሰበ? አብሮት ከሚሰሩት ግለሰቦች ጋር ሆኖ በአዲስ አበባ ያሰቡት አረመኔያዊ ድርጊት ምን ይሆን? እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምናስደምጣችሁ መረጃ አለ። ንስር ሚዲያዎች ነን። አብራችሁን ቆዩ። እኔ አፍቃሪ ህወሓት ነኝ። በህወሓት የስልጣን ዘመን ጨለማ ነበር እያሉ የሚያወሩት የተደረገላቸውን የሚዘነጉ ማስተዋል የጎደላቸው ናቸው። ሆስፒታሎች፣ ትምህርት ቤቶች፣ መንገዶችና የተለያዩ የኤሌክትሪክ ማመንጫ ግድቦች የተሰሩት በዚህ ጨለማ በተባለው 27 ዓመት የአገዛዝ ዘመን ነው። ስለዚህ ሰዎች የሚናገሩትን ማስተዋል ይገባቸዋል። ህወሓት ለዚች ሀገር ውለታ የዋለ የስልጣኔ ማማ ነበር ሲል ጋዜጠኛ ሳምሶን ማሞ በድፍረት ሚዲያ ላይ ቀርቦ መናገሩ አይዘነጋም። በዚህ አስጸያፊ ንግግሩም መንግስት ለምን አያስሮም ብለው የጠየቁ በርካታ ግለሰቦች አልጠፉም። ታዲያ ይህ አፍቃሪ ህወሓት ጋዜጠኛ እነሱን ከማሞካሸትና ከመዋደስ አልፎ የአዲስ አበባውን ክንፍ ለመምራት ሲዘጋጅና ሰዎችን ሲያደራጅ ተደርሶበት በትላንትናው ዕለት በፖሊስ ቁጥጥር ስር ውሏል። እንደ አስቸኳይ ጊዜ አዋጅ መመሪያ መረጃ ከሆነ ይህ ለበርካታ ዓመታት በሀገሪቱ በጋዜጠኝነት ሙያ ሲያገለግል የነበረ ግለሰብ ከህወሓት የበላይ አመራሮች ጋር በዋትሳፕ እና በተለያዩ የማህበራዊ ትስስር ገጾች ላይ በመጻጻፍና አንዳንድ ትዕዛዞችንም በመቀበል በአዲስ አበባ የሚኖሩ ትግራይ ተወላጆችን በማደራጀት ከውስጥ ጥቃትና ሽብር ለመፈጸም ሲያሴር እንደተደረሰበት ለማወቅ ተችሏል። እጅግ በሚያሳፍር መልኩ በርካታ የሀገራችን አርቲስቶች ላለፉት 27 ዓመታት ከዘራፊውና ከአሸባሪ ህወሓት መንግስት ጋር ሆነው ህዝቡን ሲበድሉና ሲያሰቃዩ እንደነበር የቅርብ ጊዜ ትውስታችን ነው። ከነዚህ የኪነ ጥበብ ዓለም ሰዎች መካከልም ይህ ጋዜጠኛ አንዱ ነው። የህወሓት ኃይሎች በውር ድንብር ተመርተው የጋላቢዎቻቸውን የግብፅና የአሜሪካን ተልእኮ ለማስፈጸም ወደ መሀል ሀገር መገስገሳቸው የሚታወቅ ነገር ነው። አይጥ ከጉድጓድ በራቀች ቁጥር ሞቷን ታፈጥናለች እንዲል ያገሬ ሰው ከተንቤን ዋሻዎች እየተሽለኮለኩ ወደ መሀል ሀገር የገሰገሰው የአሸባሪው ቡድን የሚያሸንፍና ድል ከሱ ጋር የመሰላቸው ጠፍጥፎ የሰራቸው የኪነ ጥበብ ዓለም ሰዎች በአዲስ አበባ ውስጥ ገንዘብ በማሰባሰብ ወጣቶችን በማደራጀት የጦር መሳሪያ በህገ ወጥ መንገድ በማስገባትና መረጃዎችን በመስጠት ሲሳተፉ ነበር። የዚህ ሁሉ ቁንጮ ደግሞ በማስታወቂያ ስራዎቹ አድናቆትን የተቸረው ሳምሶን ማሞ ነው። ምንም እንኳን ሁሉም ነገር በመንግስት የደህንነት ሰዎች ክትትል ውስጥ ቢሆንም በዋትሳፕና በኢሞ ለአሸባሪ ህወሓት ኃይል መረጃ ሲያቀብልና መረጃ ሲለዋወጥ ተደርሶበት በቁጥጥር ስር ውሏል። ምናልባት ይህን ወንጀል መፈጸሙ ከተረጋገጠ ከ10 እስከ 15 ዓመት ጽኑ እስራት እንደሚጠብቀው የአስቸኳይ ጊዜ አዋጅ እዝ መምሪያ አስታውቋል። የህወሓትን ወደ አዲስ አበባ መግፋት የተመለከቱት በርካታ የኪነ ጥበብ ዓለም ሰዎችም አብረው አሸሼ ገዳሜ ለመጨፈር በዝግጅት ላይ እንደነበሩ ለማወቅ ተችሏል። እድሜ ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለአፋር ልዩ ኃይል እናም ለልበ ሙሉዎቹ የፋኖ አባላት ይሆንና የታሰበው ነገር በሙሉ መክሸፍ ችሏል። የጋዜጠኛ ሳምሶን ታደሰ ከበርካታ አርቲስቶች ለየት የሚያደርገው በድብቅ ህወሓትን ከመደገፍ በአደባባይ በገሃድ መሀል አዲስ አበባ ላይ ተቀምጦ መንግስትን እየተቸ የህወሓትን መምጫ ቀን በጉጉት እንደሚጠባበቅ በተደጋጋሚ ጊዜ ሲናገር አድምጠነዋል። ማሰሪያዋ የረዘመ ዶሮ የተፈታች መስላታል እንዲሉ ሊቃውንት፣ የህወሓት ወደ ተዘጋጀላት ወጥመድ ሰተት ብላ መግባት ያልተገነዘቡ ብዙዎች ደብረ ብርሃን አካባቢ መድረሱን ተመልክተው አሸሸ ገዳሚውን በማህበራዊ ሚዲያ ላይ ሲያስነኩት ነበር። አሁን አሸባሪ ህወሓት ሁለት አማራጮች አሉት። አንድም ለጀግናው መከላከያ ሰራዊትና ለህዝባዊ ኃይል እጅ መስጠት፣ ሁለተኛው ደግሞ እስከ መጨረሻው መደምሰስ ይሆናል። በፍጹም ሶስተኛ አማራጭ የሚባል ነገር አይኖረውም። በአንዳነት ከውስጥ የማይጠፋው ወራሪው የትግራይ ኃይል አሁን ጣረ ሞት ላይ ይገኛል። ደጋፊዎቹ ግን ከወዲሁ ለዘላለሙ እንደማይመለስ አውቀው በመዲናችን አዲስ አበባ የሚያደርጉትን አጸያፊ ስራ መተው አለባቸው።
በርግጥ እኛ የህዝብ ልጆች ነን ያሉ የህዝባቸውን መፈናቀልና መታረዝ አላስችል ያላቸው በርካታ የቁርጥ ቀንቶች የሆኑ አርቲስቶችም አሉ። ሀገር ስሟ በክፉ ሲነሳ ከማይወዱ ታማኝ በየነ ጀምሮ እስከናሃና ዮሐንስ፣ መስፍን በቀለ፣ አቡሽ ዘለቀ፣ ግሩም ኤርሚያስ፣ ሰለሞን ቦጋለና ሌሎች በርካታ የሀገራችን የኪነ ጥበብ ዓለም ሰዎች ከጀግናው የሀገር መከላከያ ጎን እንደሆኑ አስታውቀዋል። እንደ ሰላማዊት ዮሐንስ፣ ፍሬያት የማነ፣ ሚኪ ዓለምና ሳምሶን ማሞ ያሉ የኪነ ጥበብ ዓለም ሰዎች ደግሞ ዘርፉ ከሚሰጣቸው ፍርፋሪ ለመቋደስ ሲሉ አሸባሪውና ደፋሪውን ወራሪውን የትግራይ ኃይል ሲደግፉ ተመልክተናል። መንግስት በእንደነዚህ አይነቶች ውስጥ ባንዳዎች ላይ የማያዳግም እርምጃ እንደሚወስድ ባለሙሉ እምነቶች ነን። በጋዜጠኛና የማስታወቂያ ባለሙያ በሆነው ሳምሶን ማሞ ላይ የተጀመረው የህግ እርምጃ በሌሎች ሀገራችን ካሪ አርቲስቶችም ላይ ቢወሰድ መልካም ነው። ኢትዮጵያና ህዝቦቿን ፈጣሪ አብዝቶ ይባርክ። ውድ ኢንሰር ሚዲያ ቤተሰቦች፣ ለዛሬ ያስኩላችሁን ፕሮግራም እዚህ ላይ አበቃው። ከፕሮግራሙ ጋር ቶማስ ቱራ ነበርኩ። ሰላምና ፍቅር በያላችሁበት ያብዛልን። አስደናቂ፣ አስገራሚ፣ ጠቃሚና ትንግርትን የሚፈጥሩ የዓለም እውነቶችን ለማግኘት እንዲሁም ስለ ታዋቂ ሰዎች ትክክለኛ መረጃ እንዲደርሶ ኢንሰር ሚዲያን ላይክ፣ ሸር እና ሰብስክራይብ በማድረግ ቤተሰብ ይሁኑ። ይህ ኢንሰር ሚዲያ ነው።